እሺ አመሰግናለሁ። የመጣው ከዚህ ከአዲስ አበባ ነኝ። አጋጣሚ ሆኜ እዚህ ቅርብ ነኝ፣ ጎፋን እዚህ አካባቢ ነው ያለው። ስሜ መቶ አለቃ ተሾመ ይባላለሁ። 24 ላይ እዚህ መስክሬ ነበረ። የሆነልን ነገር በፊት የጸለቁ ዘይት ነበረ፣ ቁልፍ ነበረ። ሁለቱ መልስ እግዚአብሔር መለሰልና መሰከርኩ። ጥቅምት 24 ላይ እዚህ ነቢይ እስራኤል አባታችን ነበረ። የሆነልን ነገር ምረት ተገዝቼ የነበረው ምረት ተይዞ ነበረ። እዛ ዞን ላይ አሰራም ቤት አሰራም ብለው ታስሮ ነበረ። ሌላ ነገርም ነበረና ቁልፍ ገዝቼ ይሄ መውጣትና መውረስ ያመት የምለው ይዤ ዘይት ይዤ ጸለቅኩ። ከዛ ከመዘጋጃ ስልክ ተደውሎ ና ቤት ስራ ተብዬ እሱም ተለቀቀ። ሌላ ስራ አጥ የነበረው ወንድሞች ያጸለው ዶኩመንት ያመጥቼ ልጆቹም ስራ ተቀጠሩ። ይሄ ጥቅምት 24 እዚህ አባታችን እስራኤል በነበረን ጊዜ እሱ መሰክሬ ይርኩ። በዛኔ ቃል ያወጣ ብዬ ለእሱ ቃል እንዲያወጣ ጸልየ ነበረ። በውስጤ ምን ነበረ? ባለቤቴ አልነበረችም በዛን ቀን። እኔ ነው ይህን ምስክር ይዤ መጣው እና ለእሷ ቃል እንድታወጣ ብዬ ለእኔም ለእሷ እንዲጸል ብዬ ለእሱ ነገርኩ። ከሱ ዘይት ቀባ ጸለ። እሷን በስሟን ጠርቶ እኔም በስሜ ጠርቶ ልጄን ነቢይ ብሎ ልጄን ጠርቶ ሁሉም ነገር ጸለ። ጥቅምት 24 ማለት ነው። በአጋጣሚ 2011 እኔ እድለኛ ነኝ፣ ሁለተኛ ጊዜ በዚህ ጂሰስ ወንደር ፖል ቲቪ ምስክርነት ይዤ ስመጣ ሁለተኛ ጊዜ በዚህ ዓመት። እግዚአብሔር ትልቅ ነው። አንደስ እግዚአብሔር ሃሌሉያ። ኢየሱስ ጌታ ነው። እውነት ያው ነው። ይቷ እንደተመሰከረች እኔም የመሰከረው በዚህ ቁልፍ ይሄ 2011 መውጣትና የመውረስ ዓመት ነው የምለው። ናሴ ላይ ነው ገዛው እንደመጣው ለኔ እንደተባለው እዚህ ያለው ጽሑፍ ሳይሆን በተግባር ተፈጸመልት። ሲከት በሲከት ሆኖልኛል፣ ዘይትም ሆኖልኛል፣ ቁልፍም ሆኖልኛል። ከዛ በኋላ በዛኔ ጸልዮ ነበረ። በጥቅምት 24 ላይ እዚህ ባለቤቴ የተማረች ነበረ፣ በዛኔ ስራ አጥ ነበረች። ከዛ ሲኦሲ ነበረ፣ ሲኦሲም የፈራች ነበረ። እሷን ስም ጠራና አልነበርኳት። እዚህ መልእክት ሰጠ ከራሱ እጅ እንደዚህ ነክረው ዘይት አድርጎ ለእሷ ሂድና ስጥ ብሎ በእሷ እንድጸልይ መልእክት ላከ፣ በእኔ ላይ ማለት ነው። ሄጄ ነገርኳት፣ ሰጠዋት። በዛኔ የምትማረው ሞያ ነው፣ ሄለን ሞያ ትምህርት ቤት ነበረችና ከነ ሄለን ሞያ ትምህርት ቤትን ጭምር ጠራ። እሱ ሲኦሲ ሳታልፍ ትቀጥራለች ብሎ ነገረ። አሁን ሲኦሲ ሳታልፍ በገና ትምህርቱን ሳትጨርስ ስራ ተቀጠረች። ኢየሱስ ጌታ ነው። አሜን። ስራ ተቀጠረች። ከዛ ሲኦሲው እየፈረች ነበረ፣ አንቺ የነቢዩ እስራኤል ለእኔ ያደረገው አንቺ ቃላ ነው ትንሽ እኔና እሷ በእምነቱ በኩል ያው አባታችንን በፕሮፋይሉ ማየት ይቻላል። ትንሽ ያው በፊትም እኔ 24 ሰዓት ጂሰስ ወንደር ፊል ቲቪ መከተል እፈልጋለሁ። እሷ ወደ ፊልም ሌላ ምናምን በዛን ጭቅጭቅ ነበረ። ለእኔ እንደሰራ ለአንቺም ሰርተው ያሳይ ብዬ ጸለውኳት። አሁን የፈራች ሄዳ ሲኦሲ ተፈተነች፣ አንደኛ አለፈች። እስቲ አሜን አሜን አትሉም? እስቲ አሜን። አሁን ሲኦሲ አልፋለች አልፋለች። እሱ ቆምደው ማለት ነው። በእርግጥ እሱ ትምህርት ተምሮ ተመርቆም ስራ ያጣል። ትምህርቷን ሳትጨርስ ሲኦሲ ሳታልፍ ስራ ትቀጠራለች ተብሎ ስራም ተቀጠረች፣ ሲኦሲም አልፋለች። ቤትም ስጦታ ይዤ መጥቻለሁ። አባቴ ምንድነው? ስጦታ ይዤ መጥቻለሁ። አሁን እኔ በአጭሩ ማለት ፈለግኩ። ለእሷ አሁን ይዤ ሊመጣ እንደዚህ ጽድት ብዬ እሷን ይዤ ሊመጣ ነበረ። አጋጣሚ ሆኖ ትንሽ እኔ ናገ መሰክራለሁ ብዬ ነበረ። ናገ ፕሮግራሙ ዛሬ ስለሆነ ልጆችን ይዤ መጥቻለሁ። እኔም ደግሞ ስጦታ እሷ ጋር እየገዛው ይዤ መጥቻለሁ። ቃል እንድታወጣልን እኔ እስቲ ልጆቹን ወደዚህ ና። ኢየሱስ ጌታ ነው። አበባ ነው። አሁን ይጨበጨባል። የገናው የገናው መጣ። አሜን። በቃ ልጆች ይምጡ። አሁን እስቲ ልጆች ይወጣሉ። መጨረሻ ለማለት የፈለኩ ጂሰስ ወንደር ፔል ቲቪ እኔ ቀና ብለህ ያዘ ነቢዩ እስራኤል እዚህ ከመጣው ሁለት ዓመት ባለፈው ተከብሯል። እኔም አጋጣሚ እዚህ ነው ያለውና ጸሎቴ ለእኔ ውስጤ ይሄ ቸርች ምናልባት
ወደ ሌላ ቦታ እንዳይሄድ ነው በውስጤ ያለው ምኞቴ ጸሎቴ። አሁን ቅድም እሱ ሳልስ ያወጣ ማለት ነው በጣም ውስጤ ደስ ያለኝ እና ኤን ቸርች እስከ መጨረሻ የምችለው አቅሜ የምችለው ነገር እኔ አገዛለሁ ማለት ሳይሆን ሰራለሁ የምችለው ያለ ሁሉ እኔ አንድ ቁጥር ሆኜ ለጂሰስ ወንደር ቲቪ ለእስራኤል ቸርች ለእኔ ስላደረገ ስለሰራ የእኔ ቤት በትንሹ እኔ ከሰራው የእሱ ቤት በትልቁ ሰራለሁ ቃል ገባለሁ። አሁን እነኚህ ልጆች ለእኔ ናቸውና ባለቤትም አልመጣችም። ልጁ ሲሞኑ ታሞ ነበረ ጥርስ ያሞ አሁን ገና 5 ዓመት ያለው ጥርስ ያመመ ወደ ሕክምና ውሰድ የተባለ አልወስድም አልኩ። ከዚህ ወስጄ የነበረው ዘይት ነበረና ከዛ ጸልዬ ዘይትን ቀባው ምንም አይሆን ልጁ እንዲኖ መጣ። ስለዚህ ለዚህ ልጅም ቃል እንዲወጣ ለነሱም ቃል ያወጣ አባታችን አሜን ሲቶታ ከኔ እንዲቀበል ይታለል ለማለ ኢየሱስ ጌታ ነው። ሃሌሉያ አባባ ጌታ መልካም ነው። ልጆች ክፉ አገኛችሁ ጸጋ በኃይል ይስራበ አሜን። ታሪክ ሁሉ ይቀየር አሜን። ጌታ ካንተ ጋር ይሆናል አሜን። እድሜ ዘመን የበረከት ይሁን አሜን። እሱን አመን ነበር አዎ። አሁን ፈውስ ፈውሻለሁ አሜን። ሰላም አድርጋለሁ። እኔ ምን አንተ አስፈራም ሃሌሉያ አሜን። ያው ጀንጭኛለሁ ከዚህ በኋላ በማስተዋል በእውቀት በክብር ያድጋለሁ አሜን። አንተን ተባረከሻል በጌታ በኢየሱስም አሜን። ሁለት ልጅ ተለው ወለድና ከዛ ታገለግላለህ አሜን። ሀገር ሰላም ነው። ስሜ ግርማ ይባላል። ቁልፍ አሁንም እየሰራ ነው። ጭንገፋ ደግሞ ተቆልፏል ወይም እየተባረረ ነው ማለት ነው። ኢየሱስ ጌታ ነው። ባለቤቴ 3 ዓመት ጭንገፋ ነበረ። በኢየሱስ ወሩ ያ ጭንገፋ 2010 ሐምሌ ላይ አያ ቀን ኮንፈረንስ ታውጆ ነበር። በዚህ ኮንፈረንስ ላይ ቁልፍ ገዝቼ ነበር። እኔም ከዛሬ ጀምሮ የጭንገፋ በር ቆልፍ ያለው ብዬ በእምነት ቃል ያውጡና ግዙ ብሎ ነብዩ ሲናገር እሺ ብዬ በእምነት ቁልፍ ገዛው። ያ ጭንገፋ ተቆልፎ እግዚአብሔር ይመስገን አሁን ወደ 6 ወር አልፎታል ማለት ነው። በየሶስት ወር ያለው ወደ 6 ወር አልፎ አሁን ልጅ እየጠበቀን ነው። ሁለተኛ እሺ ሁለተኛ የወንድሜ ልጅ ከቤት ወጥቶ ትንሽ ነው የ14 ዓመት ልጅ ከቤት ወጥቶ ጠፋ። የት እንደጠፋም ሳይታወቅ 1 ዓመት ወደ 7 ወር ሆነ። በዛም በእምነት የቁልፍ በእምነት ይሄ እኔ እዚ ቃል ጸሎት ያርከርኩ ያ ልጅ ምንም ስልክ ሳይጠራ ምንም ሳይደረግ ቀጥ ብሎ ወደ ቤቱ መጥቷል። ከቤቱ ጠፍቶ ወደ ቤቱ ተገንቷል። ሶስተኛ የወንድሜ ባለቤት እዚ ጦር ያሎች መከላከያ ነበረች። እሷ ለመውለድ ሆስፒታል ሄዷ ኦፕራሲዮን ትሆናለች ተብሎ በጣም ፈርታ እስራኤል ቤተክርስቲያን ሂድና ጸሎት የተደረገ ውሃ አምጣልኝ አለች። እሺ ብዬ እኔም በእምነት ሐዋርያው ከርሜ ጸሎት አድርጎለት ይየር ምንም ኦፕራሲዮን ሳይደረግ በሰላም ወልዳለች። እግዚአብሔርን አመስግኑልኝ።
አን ይዶሳይ ወላይታ ፒያሲ ታዩ አንደ ባይካ ቁልፊያ አስወፕ ሻማስ ሻሚዶገከ ናው ቁልፈ ናው ቁልፊያ ፔ እሺ ቁልፊያን ያው ወጋ ማኪና እሷ ከታሲ እሷ ቀሲ ማኪና ሲጋረ ሻማስ አስወፕ ሻማይዳ ና ወጋ እሺ ቁልፊያ ኒ ወጋ ማኪና ያው ሱንታ ዶገቲቺስ ጋልባጭ ኤፒሳር ማኪና ወጋ ባላ ታይረነ ሳፐ ኦሰይታ ዮይሚስ ኤጋሲ ኦሳ ታነ ገለተ ሴንተነ ገለቲቴ ኢየሱስ ጌታ ነው። እሷ አሁን ያውራ ያለቹ ከዚህ ቤት የእግዚአብሔር ሰው ቃል ያወጣበት ቁልፍ ይዛ ሄዳ ትልቁ መኪና ይሄ ቁልፍ ግዝቼ ሲሄድ ትልቁ መኪና ኤፒሳር የሚባል መኪና ጌታ ሰጥቶኛል ጌታ ናክብሉልኝ ያለች ነው። አሜን። ጌታ መልካም ነው። እሷም እንትለው ከማላቀው ቦታ ነው የሆነ ብር አጠራቅሜ ገዛው እንኳን አይደለም እንትለው ሁለት ቁልፍ ገዛው ሲጀመር አንዱ ለቤት ይገዛው አንዱ ለመኪና ይገዛው። እኔ የማቀው ወጪ የቁልፉ ነው እንጂ የመኪና ወጪ አላቀም። ቁልፉ እዚህ ጋር ነበር መኪናው መጣና እንትለው አሜን አትሉም? ቦሌ ላይ ቦሌ ላይ ጂፕላስ 8 ያለው ቤት ያለው ሰው እዚህ መጣው ቤቱን ይዞ አይደለም የሚመጣው ከበዛ ቁልፍ ነው ያለው በእጁ። ዛሬ ለብዙዎቻችሁ ቁልፍ ይሰጣል። አንዳንዱ ከማይታወቅ ቦታ ታቆደስ ያለ ያን እኔ አይበፉ ግዮቪዲ አጋሳ ጀተሮ ኬቲ ባሽን ግዮቪዲ እንደራሳ ጀኬቲ ባማኪና ይባሽን ኦሳይሞ አቸርቼ ያሳሲ ቁልፍ ተላግደና ቢታ ያገካውተስ ኡነት ታዩ አንደ በደሮባ ኦሳ ነቢያ ሃኒቸው ወሲንካ ደሮባኒስ በደሮ ግዚያ ኪከጋራ አጋስ ኮይሮ እስማኪና ደያገ ሙለት ከአይ እንትን ሙለ ሞረቲስ ቆራሊዮ ባይዘት ሲጊዶ ማኪና ኦሳ አሽካራይ ባዋጋ አዳውስ አባረጋ ማኪና ያሮ ኢሲዮዘነ ባባባጊ ኢሲዮዘነ ቀቦ በግዛ ከጦሳ ሱንተንጋራ ኦሳሽ ካሬታዩ አንን ቃልዮ ከሳያጋስ ታይዶ ወረቀታ አፑ ወረቀታ ግዲን ካሪኬ ወረቀታ ዶክመንት ያታገይ ከደስ ማኪና ገቦ በደስ ያቲን ያው ባራቱ አጥቃጫ መንገዱን ከፈትኩልሻለችኝ ታኔሪዮ አይብካባ ማኪና በቀማደና ቆራሊዮ ባዘቲ ሲታሱንታ ተስሪ ማኪና ጊጊ ና አንቶ ማደና ማኪኒ ደስ ጋራ ካሶፓያክስ ያኒ ኮይሮ ኢምራይ ካጦሳ ናንት አጦሲካስ ኢምሪ አሰና ካውሸና ያጋስ ያተራ ሀሶ ያዳ ጦሳሽ ካሪ ቃላ ከሲ ጊገና ጊዶ ማኪነ ጊገት ባይዘቲ ሃይካስ ጦሳይ ወጋ ማኪነ ታይር ታሲ ማጠነና ሽን ጦሳይ ማጠን ያጋ ወጋ ታዮ ጦሳይ ሚ ሃያስ ናንቶ አንካሲ ኦሳይ ካሲ 10 ፍሊት 3 ጊዮጋ ኦሳይ ታይመኖ አጋ ቃል ናኡ ቃል ኩል ፈሸሞ ጋፔ እሲ ከተጣላቲስ ኦሳይ ማኪና ኢሚስ ይችላል። እሷም እንትሎስ ሲጀመር እዚህ ቤት ቁልፍ ብቻ አይደለም እንደኔ ካመላቹ አፈሩም ይሰራል የዚህ ቤት አፈር አፈር ነው እንዳትሉ ነው እንትሎም ከጥሎ አንድ ማኪና በፊት ነበረኝ ከዚህ በኋላ ማኪናሽ ዋጋ የለውም ለቆራሌው ይሸጥ ተብሎ የነበረው ማኪና እዚህ መጣው አንቺ ቃል አወጣች አይሁንም የተባለው ማኪና በሚገል ኮንዲሽን በውድ ዋጋ ከጀ ወጥቶ በርካሽ ዋጋ ይሄ ማኪና ገዛው። ተባርከሻል ወሰይዶ ከታ የሞ አሜን ኩፋይታ ናተ በይድጮ አሜን ቻው እዚህ እዚህ ነው የሚኖረው 7 አመት ሙሉ ማለት ነው። እና 2000 በፊት ናሴ ውስጥ ያመኝ ነበር አይኔ ጠፍቶ ነበር 3 ወር ሙሉ አይኔ ምንም አይም ጨለማ ሆኖብኛል በቃ ጨለማ ሆኖብኛል። እኔ ያረገልኝ ጌታ ትልቅ ነገር ነው። እልልታና ጭብጨባ ሰጥቶኝ ለጌታ
ለካ ጭንቅላቴ ላይ ካንሰር ሆኖ ነበር። እኔ አላወቅኩም ነበር። ከዛ ክምቤ ሲሄድ ራጅ ተነሳው። ሲነሳ የጭንቅላቴ ይብን ዋሉኝ። ከዛ አሁንም ተመልሼ ራጅ ሲነሳ እነሱም አላወቁ። አብጧል አሉ። ውስጡ አብጧል፣ ነርቬ ጨርሷል፣ አይኔ እየጠፋ በነርቭ አሉ። ከዛ ሲነሳ ለካ ጭንቅላቴ ላይ አብጧል። መሞት ምንም አልቀረም። እጄ አይሰራም፣ እግሬ አይሰራም፣ ጣቴ አይሰራም። ሬሳ ነበርኩ። በጣም አሞኝ 8 ወር ሙሉ አልንቀሳቀስም። ሰው ነው ይዞኝ የሚሄድ እንጂ ወደዚህ አልልም፣ ወደዚህ አልልም። ከዛ እግዚአብሔር ወይ ግደለኝ ወይ አኑረኝ ብዬ ለምኛለሁ እግዚአብሔር። ከዛ ወደ 7000 ብር ጨርሻለሁ። ሐኪም ቤት ብር የለኝም። ኪሴ ውስጥ የነበረ 300 ብር ብቻ ነው። ጌታ ይፈውሳል። የትም ቦታ ሲያልቀስ 1 ወር ጣቴ መንቀሳቀስ ጀመረ፣ እግሬ መንቀሳቀስ ጀመረ። እዚህ መጣው በባጃጅ የሆነ ልጅ ጓደኛ ያለች ግን በእናትሽ ውሰጅኝ ቼች አልኩት። ከዛ ወደዚህ ሲመጣ በሳምንቱ በእግሬ መጣው፣ በባጃጅ መጣው፣ በእግሬ መጣው፣ በሳምንት ማለት ነው። እስቲ ከፍ ያለ ጭብጨባ ለእግዚአብሔር። ደስ ያለ ሰው ካለ እስቲ በደንብ በደንብ እስቲ። ከዛ ሰኞ ዕለት ኮንፈረንስ ነበረ፣ በ3 ሳምንቱ ማለት ነው። ሐኪም ቤት ሄድኩና አሁን 600 ብር መድኃኒት ትገዣለሽ አሉኝ። ምንም አልነበረም ኪሴ ውስጥ። እኔ መድኃኒት ለምን ነው የሚገዛ ብዬ አለቀስኩ። ሆስፒታል ሲሄድ ሁሌ ነው የሚያልቀስ፣ ሁሌ ማለት ነው። እግዚአብሔር ግን እንባውን ይዳብሳል፣ አይገልም። እግዚአብሔር እሱ ያለ ግን ሰው ይፈወሳል። እኔን እያያችሁ ቤት ውስጥ ያሉ ሰዎች ሞት የተባለ አይሞትም ሰው በእኔ ያየው ሰው አትሞቱም። እግዚአብሔር ይፈውሳል። እዚህ ቤት ፈውስ አለ። አስናኙ በጌታ እኔ በክብር በጌታ አክብራለሁ። አክብሩ። አሁንም ጌታ መልካም ነው። እኔ ምንሽ እዚህ መተህ ተጸልዮልሽ ነው ወይስ እዚህ ገብተሽ ተፈወስሽ? ዝም ብለሽ እዚህ ገብቼ ተፈውሰሻል? ካንሰር፣ የጭንቅላትሽ ውስጥ ካንሰር ከአምቦ የመጣ ቡኖ ዙናሽ ተብሎ አብዲ ነው ውሳኔ መጨለሳ ላይ ጠርቶ እዚህ ያገለግለሽ ማለት ነው። ከዛ ተፈወስሽ? አዎ ተፈወስኩ። ለጌታ በደንብ ክብር አምጡ ሲያንደ አሜን ነው ወይ? ይህ ጥያቄ ስጠይቅ ቀኑን ስለማስታውሰው ነው። ጌታ ግን ድንቅ ነው። አሜን ነው ወይ? እስቲ አሜን። አሁን ጭንቅላቷም አልተበላሽም፣ አይኗም አልጠፋም፣ ሰውነቷ ተስተካክሏል፣ ታሪኳ ተቀይሯል፣ በሽታም የለም። አሁን ሁሉ ሰላም ነው? ሁሉ ሰላም? ሁሉም ሰላም ነው። ይሄ በቀደም ራጅ 4000 ብር ከሆስፒታል ነው የከለፉ ከፈሉልኝ። ብር የለኝም ነበር። ጌታ ሆይ አንተ ይለፍ ምስክር እንደሚቆም አድርግልኝ። ጭንቅላቴ ላይ ራጅ ተነስቼ ያመጣለሁ ብዬ ጌታን ለምኜ ነበር። ከዛ ክምበር ሲሄድ ጠባሳ ነው እንጂ ምንም በሽታ የለሽም አሉ። ኢየሱስ ጌታ ነው። እዚህ ቤት ጌታ ይሰራል። እስቲ አሜን አሜን። እኔም እንዲህ ብዬ ቃል አውጣለሁ። የተኛው የካንሰር ኬዝ ያለባቸው ሰዎች፣ በሰውነታችሁ ውስጥ የምታውቁ ይሁን የሆነ የፈራችሁ ሰዎች አንድ ቃል አውጣለሁ። በሽታው ሁሉ ይነሳ። አሜን። በሽታው ይነሳ። በስተው ይነሳ። ተባርከሻል። ቻው።